ሶ ዌልካም ባክ እንኳን በደህና ተመለሳችሁ። ሶ ሰሞኑን ሲወራ የነበረ ነገር አለ ስለ ዩቲዩብ ፖሊሲ የሞኔታይዜሽን ፖሊሲ አፕዴት ይደረጋል ኦር አፕግሬድ ይደረጋል እየተባለ በጣም ብዙ ነገር እየተወራ ነው። ዩቲዩብ በኤአይ ለተሰሩ ቪዲዮዎች ክፍያ ያቆማል፣ ሪያክሽን ቪዲዮ ለሚሰሩ ሰዎች፣ ክሊፕ ለሚያደርጉ፣ ኮመንት ለሚሰጡ ሰዎች፣ ቪዲዮ እያወሩ ለሚያወሩ ሰዎች፣ ኮመንት ለሚያደርጉ ሰዎች ክፍያ ያቆማል እየተባለ ማአት ነገር ሲወራ ነበረ። በዚህ በዩቲዩብ ቻናልም በቲክቶክም በኤቭሪቲንግ ላይ በፌስቡክ ጨምሮ በጣም ብዙ ነገር የተወራ ኢቭን በቴሌግራም ቻናል በትልቅ ቴሌግራም ቻናል ሁሉ ክፍያ አቆመ፣ እንደዚህ በኤአይ ለተሰሩ ቪዲዮዎች ክፍያ አቆመ ተብሎ በጣም ብዙ ነገር ሲወራ ነበር። ሶ ዛሬ እንግዲህ ጁላይ 17 ነው የቪዲዮ ሰራበት ሰዓት ጁላይ 15 ላይ አፕዴት ተደረገ የተባለው። ሶ ጁላይ 15 ላይ አፕዴት በተደረገው መሰረት ምንድነው የሚለው አዲሱ ፖሊሲ ምንድነው የሚለው we are making a minor update on repetitious content policy to better clarify this includes the content that is repetitive or mass produced ይላል። ስለዚህ ይሄ ነገር ምንድነው ከዚህ በፊት በነበረው ፖሊሲ ላይ ማይነር አፕዴት ነው የምናደርገው ነው ያሉት። ማይነር አፕዴት ማለት በጣም ጥቂት የሆነች አፕዴት ነው የሚያደርጉት repetitious content ፖሊሲ ላይ የነበረውን ፖሊሲ ማይነር አፕዴት ነው ያደረጉት ማለት ነው። ያ ምን ማለት ነው? we are also renaming this policy from repetitious content to inauthentic content. repetitious content ሲባል የነበረውን ኮንተንት ኢንኦቴንቲክ ወይ ደግሞ ኦቴንቲክ ያልሆነ ወደሚለው ስም ነው የስም ቅያሬ ብቻ ነው። ለዛም ነው ማይነር ቼንጅ ያሉት ማለት ነው። የማይነር አፕዴት ያደረጉት ማለት ነው። this type of content has always been ineligible for monetization under our existing policy ይላል። የምን ማለት ነው? ከዚህ በፊት በነበረው ፖሊሲ ራሱ ሪፒቲሽስ ኮንተንት ኦር ደግሞ አሁን በተባለው ኢንኦቴንቲክ በሆነው ፖሊሲ ስር ከዚህ በፊት በነበረው ፖሊሲ ኢንኦቴንቲክ የሆነ ኮንተንት ኦር ደግሞ ሪፒቲሽስ የሆነ ኮንተንት ለሞኔታይዜሽን ኤሊጂብል አልነበረም። ሶ ይሄ ፖሊሲ አሁንም ይቀጥላል ማለት ነው። ጠቅላላ አድርገን ስናስበው ምን ማለት ነው? እዚህ ፖሊሲ ላይ ምንም አይነት የሞኔታይዜሽን ቅያሪ ነገር የለም ማለት ነው። ያለችው የቅያሪ አንድ ነገር ነው። ሪፒቲሽንስ የምትባለው በኢኖቴንቲክ በምትባል ተቀይራለች ማለት ነው እንጂ ሞኔታይዜሽኑ ይሄኛው ይኖረዋል ይሄኛው አይኖረውም በሚል አይደለም የተቀየረው። ከዚህ በፊትም የነበረው ፖሊሲ ነው ያለው። አሁን የተወሰነ አፕዴት የተደረገው የስም ለውጥ ነው። ሪፒቲሽንስ የምትለው ወደ ኢኖቴንቲክ ብለን ተቀየረች ማለት ነው። ከዛ ውጭ ምን የተቀየረ ነገር የለም። ከዛ ወረድ ይልና ደግሞ ምን ይላል? there is no change to our reused content policy ይላል። reused content policy ማለት እኔ የአንድን ሰው ኮንተንት አምጥቼ እዚህ ጋር እያሳየው የራሴን ኮመንት መስጠት ሊሆን ይችላል፣ ሪአክሽን መስራት ሊሆን ይችላል፣ ክሊፕ ማድረግ ሊሆን ይችላል። እነኛ ላይ የነበረው የሪዩዝድ ኮንተንት ፖሊሲ ምንም አልተቀየረም። ሶ ሪአክሽን የሚሰሩ ሰዎች ጉድ ፎር ዩ ሞኔታይዜሽናቸው አልቀረም። ሪአክሽን የሚሰሩ ኮመንት የሚያደርጉ ሰዎች ቪዲዮን አሳይተው የራሳቸውን ሀሳብ የሚሰጡ ሰዎች ፖሊሲ ምንም አልተቀየረም ማለት ነው። ከዚህ በፊት ሰው ሁሉ በጣም ሲናፈስ የነበረው በኤአይ ተሰራ አይከፈልም ምናምን ሁሉም ነገር ውሸት ነው ማለት ነው። በኤአይም ስራው በእጅህም ስራው በፕሮዳክሽንም ስራ ቪዲዮ ሪፒቲሽንስ አይሆን ተደጋጋሚ አይሆን ማስ ፕሮዲውሰር አይሆን። ማስ ፕሮዲውሰር ማለት ተመሳሳይ አይነት ወይ ደግሞ ብዙ ልዩነት የሌለው ቪዲዮ በጣም በብዛት በበልክ አድርጎ ፕሮዲውስ አድርጎ አንድ ያፕሊ ነው ማለት ነው። ማስ ፕሮዲውሰር ማለት የተቀየረ ነገር የለም ማለት ነው። ጀነራል ስናስበው የተቀየረ ነገር ፖሊሲ የለም። ያለው ነገር ማይነር ቼንጅ የተባለችው ከሪፒቲሽንስ ኮንተንት ወደ ኢንኦቴንቲክ ወደሚል የስም ቅያሬ ብቻ ነው ማለት ነው። ከዛ በተጨማሪ ደግሞ አዲስ በአሁኑ አፕዴት ተጨመረ ተብሎ እየታሰበ ያለው አንድ ነገር ተጨማሪ ተደርጓል። ለሞኔታይዜሽን እኛ አፕላይ ስናደርግ ቼክ የሚደረጉ ነገሮች ውስጥ የተወሰኑ አፕዴቶች ወይ ደግሞ እንደ ማስተካከያ አይነት ነገር የተደረገ ነገር አለ። ከዛ ውስጥ ምን ይላል? what we check when we review your channel ይላል። ሞኔታይዜሽን አፕላይ ስናደርግና ሪቪው የሚያደርጉ ነገሮች ምንድናቸው የሚለው ነገሮችን ተካተዋል። ከዛ ውስጥ ምን ይላል? if you are making money on YouTube your content should be original and authentic። ቅድም ያልናት ማለት ነው ሪፒቲሽንስ ቦታ ኢንኦቴንቲክ ስለተባለ በተቃራኒ ደግሞ ሞኔታይዝ ለማድረግ ገንዘብ የሚከፈለን ዩቲዩብ ላይ አፕላይ ስናደርግ ኮንተንታችን ኦቴንቲክ መሆን አለበት ማለት ነው። ለምን መጀመሪያ ላይ ኢንኦቴንቲክ ከሆነ ለክፍያ ብቁ አይደለም ስለተባለ በአዲሱ ፖሊሲ የኛ ኮንተንት ኦቴንቲክ መሆን አለበት ማለት ነው። ምን ይላል? your content should be original and authentic ይላል። this means that we expect your content to be original creation originally እኛ ክሬት ያደረግነው መሆን አለበት። እኔ ልክ ሞኔታይዜሽን አፕላይ ሳደርግ ሪቪው ከሚያደርጉት ነገሮች መካከል ኮንተንቱን ኦሪጂናል እኔ ክሬት ያደረኩት ወይስ የሰው ኮንተንት ነው ያመጣሁት የሚለውን ቼክ ያደርጋሉ። if you borrow content from someone else you need to change it significantly to make it your own ይላል። ምን ይላል ብሎ ማለት ነው? እዚህ ጋር የሆነ ሰውን ቪዲዮ አምጥቼ
ከሆነ እኔ ቪዲዮ ላይ ተጠቀምኩ ያለው I have to change significant የሆነ ቼንጅ መኖር አለበት ማለት ነው። ያ ማለት ነው 50% እና እስከ 50% እና 60% አካባቢ ቼንጅ መኖር አለበት እዛ ቪዲዮ ላይ። ቪዲዮን እንዳመጣሁት አይደለም አምጥቼ እኔ ቪዲዮ ላይ ማካተት ያለብኝ የሆነ ነገር መጨመር አለብኝ ወይ መቀነስ አለብኝ ወይ ራሴን ዘምዴስ ማካተት አለብኝ። ያ ሲሆን ነው ኦቴንቲክ እና ኦሪጂናሊ የኔ ቪዲዮ ነው ብሎ ኤክስፔክት ወይ ደግሞ ኮንሲደር የሚያደርግልኝ ዩቲዩብ የራሴ መሆኑን ሲያውቅ ብቻ ነው ማለት ነው። ኦሪጂናል መሆኑን ሲያውቅ ነው አንዱ እሱ ነው። ሁለተኛው ደግሞ we expect your content to not be mass produced or repetitive ቀደም ያለው ማለት ነው። mass produced repetitive ከሆነም ካንሰል ነው የሚደረግበት። it should be made for the enjoyment or education of viewers rather than for the sole purpose of getting views። ይሄ ነገር ምን ማለት ነው? repetitive መሆን የለበትም፣ mass produced መሆን የለበትም። መሆን ያለበት ለኢንጆይመንት ወይ ደግሞ ለማስተማሪያነት፣ ከዛ ውጪ ደግሞ ለቪው ብቻ ለማግኘት ብቻ መሆን የለበትም ማለት ነው። ከዛ ወረድ ብሎ our reviewers will check your channel and the content against our policy. Since they can't check every video, our reviewers may focus on your channel እና ይዘራዘራቸው ምን ማለት ነው? ዩቲዩብ ላይ ቁጭ ብሎ እንዲህ የኛ ልክ ሞኔታይዜሽን አፕላይ ስናደርግ ኮንተንቶቻችን በሙሉ ሪቪው የሚያደርጉ ሰዎች ሪቪው ሲያደርጉ አጌንስት ፖሊሲው ነው ማለት ነው። አሁን ምሳሌ ራንደም ያሉ ቪዲዮ አንስተው ቁጭ ብሎ ያዩና ይሄ ቪዲዮ ከኛ ፖሊሲ ጋር ማች ያደርጋል፣ ስለዚህ ለሞኔታይዜሽን ብቁ ነው ወይም አይደለም ብሎ ለመወሰን ፖሊሲው ነው እነሱ ባክ የሚያደርጋቸው ወይ ደግሞ የሚደግፋቸው እንደ ማነጻጸሪያ የሚጠቀሙ ፖሊሲውን ብቻ ነው ማለት ነው። ሶ ምን ይላል እዚህ ጋር against our policy እና since they can't check every video ይላል። እያንዳንዱ ምሳሌ ለሞኔታይዜሽን ብኮስት ለመሆን እንደ ሰው ችሎታ ይወሰናል። በአንድ ሳምንት ሊሆን ይችላል፣ በሁለት ሳምንት ሊሆን ይችላል፣ በወር፣ በሶስት ወር፣ በአመት ሊሆን ይችላል ሞኔታይዜሽን ጥበቃው። ስለዚህ በዚህ ቆይታ ውስጥ 10 ቪዲዮ ሊሆን ይችላል፣ 100 ሊሆን ይችላል፣ 300 ሊሆን ይችላል ቪዲዮ። ስለዚህ ዩቲዩብ ላይ ቁጭ ብሎ ሪቪው የሚያደርጉት አካላት ሪቪውር የሚባሉ ሰዎች ወይ ደግሞ ማሽን ሊሆን ይችላል፣ ኤኒቲንግ ብቻ ኤአይ ሊሆን ይችላል ሪቪው የሚያደርገው ፈርዛት ማተር ሪቪው ሲያደርግ ኤቭሪ ቪዲዮ 100 ካለ 100ን ቪዲዮ ቼክ አያደርግም ማለት ነው። ቼክ የሚያደርገው አጌንስት ዘ ፖሊሲ የወደ ራንደም ቪዲዮ ነው ማለት ነው። ከነኛ ውስጥ ምንድነው ቼክ የሚያደርገው? ሜን ቲሙ ምንድነው? የቪዲዮ ዋና ሐሳብ ምንድነው የሚለውን የቪዲዮቹ እንዳለ የቻናሉ ምንድነው የሚለውን ያያል። ሞስት ቪውድ ቪዲዮ ያይልሃል። ሞስት ቪውድ ቪዲዮ ሲባል ምሳሌ 10 ቪዲዮ ካለ ከዛ ውስጥ ከ10 አንዱ ወይ ሁለቱ በጣም ብሎ አድርጎ ብዙ እይታ አግኝቶ ሊሆን ይችላል። ስለዚህ ከነዛ ውስጥ በጣም የታየው ቪዲዮ ቼክ ያደርግልህ ይችላል። ሶስተኛው በጣም በቅርብ ጊዜ አፕሎድ ያደረገው ነው ቪዲዮ ላይ እንደ ይችላል። ከነዛ ውጪ ደግሞ በተጨማሪ አራተኛው የሚጠቅሳል biggest proportion of watch time። 10 ቪዲዮ ኖሮ ከ10 ውስጥ አንዱ ወይ ሁለቱ የሆነው ብቻ ቪዲዮ ብዙ watch time ጀነሬት ያደርግበት ሊሆን ይችላል። ስለዚህ ያንን ቪዲዮ ኦቴንቲክ ነው አይደለም፣ ኦሪጂናል ኮንተንት ነው አይደለም የሚለውን ወይ ደግሞ ከሰው ወስደ የሰራው ቪዲዮ ከሆነ ያ ቪዲዮ ሲግኒፊካንት የሆነ ቼንጅ ወይ ኤዲት አድርገው ወይ ጨምረበት ወይ ቀነሰ ወይ ራስን አካተንበት ሲግኒፊካንት የሆነ ቼንጅ አምጥተንበታል ወይ ሰላመጣንበትም አጌንስት ዘ ፖሊሲ ማለት ነው ቼክ የሚያደርጉልን ማለት ነው። ወረድ ብሎ አምስተኛው ላይ ደግሞ ምንድነው የሚያየው? ቪዲዮ ሜታ ዳታ የሚባል ነገር አለ። ሜታ ዳታ ማለት ተምብኔል፣ ታይትል፣ ዲስክሪፕሽኖች ናቸው ማለት ነው። እነኚህን ቼክ የሚያደርግበት ምክንያት እነኚህ ሶስቱን ቼክ የሚያደርግበት ምክንያት የመጀመሪያ ተምብኔሉን ቼክ ሲያደርግ የሌላ ሰው ተምብኔል ተጠቅመናል ወይ ደግሞ አስመስለን ተጠቅመናል ወይ፣ ከተጠቀምንስ ደግሞ ኦሪጂናል እንዲሆን ወር ደግሞ ወደ ራሳችን ስናመጣው ሲግኒፊካንት የሆነ ቼንጅ አጥተንበታል ወይ አጌንስት ዘ ፖሊሲ። አሁንም ከፖሊሲው ጋር ነው ክሮስ ቼክ የሚያደርጉት ማለት ነው። ሁለተኛ ዲስክሪፕሽንም ስንጠቀም የሰው ዲስክሪፕሽን ጋር የሆነ ያክል ማች አድርገን ተጠቅመናል ወይ፣ ታይትልም ከሰው ጋር መመሳሰለና ወይ የሚለውን ቼክ ያደርጋል ማለት ነው። ለዛሬ እንግዲህ ሰሞኑን ሲናፈስ ከነበረው የዩቲዩብ ፖሊሲ ይቀየራል አይቀየርም፣ በዩቲዩብ፣ በቲክቶክ፣ በፌስቡክ፣ በቴሌግራም ባሉ ሶሻል ሚዲያዎች በሙሉ ሲናፈስ የነበረው ወሬ የተወሰነ ትንሽ ግልጽ ለማድረግ ሞክሬያለሁ። ከሚቀጥለው ቪዲዮ ጀምሮ በየቪዲዮዎቹ ሽልማት ሸልማለሁ። ሰብስክራይብ አድርጋችሁ ተባበሩ።